اسكي نگرون كوماندر اسرف مامطاتي لنانته بقى ادلم طرو ملكت هونانال باغريك يطور هايل سن بتاما مسجنالو كوماندر عارف اندتلن وسده اندي وسادوت لنيستين لزيه واغات كفل بطال انت كهادي حزب فيت واغات كفل بطال عفن زغا تنكساكس تنكساكس هيد قتل كوماندر واسلي تككل مونون ارغاقتحال ገንደግሞ እንዳልከው ነው አንድ አንድ ነገሮች በቂ ሊሆኑ አይችሉም አቶ ጄቭድ ይሄንን ደግሞ ታውቀዋለህ ለምሳሌ ከስር ቤት እንዴት ልታመልጥ ቻልክ ከዛ በተጨማሪ ሙሉ የግሪክ ጦር እንዲሁም አንተ ለረጅም ጊዜ ስትፈልጉት የነበረው ነው በዴ ቡድን ማሪ እንዴት በዚህ ፍጥነት በአንድ ቀን ማግኘት ቻልክ እውነት ለመናገር ይህንን ነገር ስታብራራ ዘናምል ይመስለኛል እናም በጣም ንጓጓውት የኮማንደር ይስረፍ ሰው የግሪክ ዋና ቢሮ ውስጥ ተደብቆ ገባ አለቃ እንደ ግሪክ ወታደር መስሎ ነው የገባው ተባብረን እናስወጣሃለን ብሎ አለኝ እኔም ያው በደስታ ተቀበልኩት ከዛ ኮማንደር ይስረፍ ጋር ወሰደኝ ታማኝነቴን ማሳየዋቸው ራሴ ፈጠርኩት መረጃ ቀነባብሬ እንዲያምን ነገርኩት ከዛ በተኛበት አፍኝ አግቼ ማምጣቱን በራሴ ችሎታ ያደረኩት ነገር ነው እንኳን ደስ አለ በጣም ጎበዝ ጉዳዩ ይሄ ከሆነ በጣም ጥሩ ነው ከስር ቤት ስታመልጥ ከደሃን መስሎን ነበር የሚመለከተውን አካላና ግሪ መለዮ እንዲመለስል ለማድረግ ይኖርብኛል ምክንያቱም አሁን ነጻ ሰው መሆነን ተረድቻለሁ አሁን ደደከመ እርግጠኛ ነኝ አቶ ጄብዴትን ወደ ክፍሉ ሰዱት ረፍት አርግ አመሰግናለሁ ኮሎኔል ኮስሞስ እንዴት አመለጥክ እስኪ ንገረኝ ጄብዴት ባለ ትልቅ ማዕረግ የግሪክ ወታደር አግኝቼ ነው ኮማንደር የግሪክ ዋና መስሪያ ቤት ውስጥ ሆነ ወታደሩን ማገተህ በጣም የሚገርም ነው ጀፍዴት አመሰግናለሁ ኮማንደር አሁን ወደ ግዴታ መመለስ አትችልም ስለዚህ እኛን ተቀላቀለ አሁንም የግሪክ የጦር ኃይል ውስጥ ወደ ግዴታ የመመለስ ፈልጋለሁ በዛም ጉዳይ ላይ እንድትረዳኝ ልጠይቅ ነው የመጣሁት ምን አይነት እርዳታ ነው ጀፍዴት ታውቃለህ መቼም ሊቀበሉ አይችሉም እርግጠኛ ነኝ እንዳገኙህ ይገሉሃል አንተ አብረህን ከመጣህ በጭራሽ እኔ ሊነኩኝ አይችሉም ኮማንደር ለግሪክ የጦር ኃይል አሳልፈ ይሰጣሃለሁ በዚህ መንገድ ወደ ግድታ የመመለስ ይችላል ምን ይያልከ ነው እብድነ እንዴ ጀብዴት እንደውም በተቃራኒው ነው ኮማንደር እንደውም አሁን ላይ ምርጥ ቀዳልኝ ይሄ ከተሳካልን ስትመለስ ከመቼውም የበለጠ ጠንካራ ትሆናለህ እኔም ተጨማሪ ብዙ የሚያስፈልጉህን መረጃዎች እሰጣሃለሁ ለኔም ለአንተም ጥሩ ይሆናል ማለት ነው ኮማንደር ረጅም መንገድ መተናል እድሜ ለፈረንሳዮች መድፍ ማፈንዳት ይችላል በዚህ መለየው ምክንያት ናዝሊ እንደላደርገን አስመልሰናታል ኮማንደር እድሜ ለነዚህ መሳሪያዎች አሁን የግሪክ የግፍ አገዛዝ በጨመረ ጊዜ ድል ለማድረግ ወደ ግዴታ መመለስ አስፈላጊ ነው የሚሆነው ተቃሚነቱ ለምዕራባዊ ግንባር ብቻ ሳይሆን ለመላው ሀገሪቷ በጣም አስፈላጊ ነገር ነው ስለዚህ ይሄን ነገር መቀበል አለብህ ኮማንደር እና እንዴት ብለህ ልታደነኝ ነው እሱን ነገረኝ እስኪ ኮማንደር ዋናው የግሪክ ማዕከል ውስጥ ምን አይነት እስር ቤት ውስጥ እንደሚያስገቡ አውቃለሁ እያንዳንዱ የወታደር ዝርዝር ቁጥርና የጥበቃ ፈረቃ ሰዓታቸውን በሙሉ አውቃለሁ አታስ መልሼ ሰዎችን በሰላም ድምጽን አጥፍተ እንድትመራ አመጣለሁ ከዛ በተጨማሪ ሌሎች 300 አዳዲስ ሰዎች ይኖራሉ ለአንተ ቅድመ ጥንቃቄ ለማድረግ እስር ቤቱን በሙሉ ባዶ ያደርጉታል ኮማንደር ያኔ ከእስር ቤት የወጡትን ተቃዋሚዎች በሙሉ እንዲቀላቀሉን እናሳምናቸዋለን እስር ቤት ውስጥ በነበርኩበት ጊዜ እያንዳንዱን ነገር በጥንቃቄ አስቤበታለሁ ግን አሁን አንድ ችግር አለ እኔን እንደ ድሮ ታምነኛለህ ወይስ ጭራሽ አታምነኝም ترامد
መልካም ጊዜ ኮማንደር እስረፍ። በቅርቡ ካንተ ጋር እንጫወታለን። ቆንጆ ቆንጆ ወጎችን አስብ። እስከዛው ድረስ በደንብ ዘናበል። እናም ከዚህ በቶሎ እንድንሄድ ፈልገዋል። በስተመጨረሻ እንደ ጀግና ኮማንደር በራስ ፍቃድ ብትሄድ ደስ ይለኝ ነበር፣ ግን እንደማየው ደግሞ አንተ ምንም ቢሆን ከዚህ ቤት ሊያባረሩኝ አይችሉም። ስሚርና የመጣሁት ለቅቄ ለመሄድ አይደለም። ይህንን ወቂ። ምን ልታደርግ ነው ቫስሊ? ንግድ ውስጥ ትገባለህ? በስሚርና ወደ በኩል ጨው መላክ ትጀምራለህ? ስለ ባህር ዳርቻው ቀልድሽ ሰልችቶኛል። ለአንዴ እንኳን ከባልሽ ወገን መሆን አትችይም? እንደ ሴትዮ ባልሽ እኮ ነኝ። አዎ ባሌ ነህ። በጣም ትገርማል። ለመለዩህን ካስወለቁ በኋላ ነው ባሌ እንደሆንክ ያስታወስከው። መኮንኑ መጥቷል። ዋናው ማዕከል ሆኖ እየጠበቀ ነው። ከዚህ በኋላ ከእነሱ ትእዛዝ አልወስድም። ሂዱ በላቸው። ግን ደግሞ ኮማንደር እስረፍ ተይዟል። እስረፍ ተያዘ ልጄ? አዎ፣ ኮሮኔል ጀብዴት ይዞታል። ለምን ዋሻለሁ? እንደዚህ አይነት ስኬት ፈጽሞ ጠብቄ አልነበረም። ግን ይህንን ስኬት ካንተ ጋር ባልጋራው ትክክል አይሆንም ብዬ አስቤ ነው ወንድሜ። አሁን ወደ ግዴታ መመለስ ትችላለህ ኮማንደር። በጣም ደስ ብሎኛል፣ ምክንያቱም ከዚህ ትልቅ ስህተት በደንብ ተምረሃል። ኮሮኔል ጀቭዴትም ወደ ግዴታው መመለስ አለበት። ነፃ መሆኑን አረጋግጣል መቼም። ኮማንደር እስረፍን ያመጣልን እሱ እንደሆነ በደንብ ተረድቻለሁ። ግን ደግሞ ኮማንደር፣ አንተ የምታምነውን ያህል ያንን ሰውዬ በጭራሽ አላምነውም። ለእኛ ጠንቅ እንዳልሆነ ካላመንኩኝ በስተቀር እንደ ጥሩ ሰው መቼም ላየው አልችልም። ስማኝ ኮሮኔል፣ እስቲ አንተንም ሐሳብ አካፍለን። ለእኔ በጣም ልክ ነህ በዚህ ጉዳይ ላይ። እኔም ልክ እንዳንተ ነው የማስበው ኮማንደር። አሁን አንተ እንዳልከው ኮማንደር እስረፍ ግዴታ መቀጣት አለበት። ኮሮኔል ጀቭዴት ከዛ በኋላ ብቻ ነው ወደ ግዴታው መመለስ የሚችለው። ሁላችሁም ኮሮኔል ጀቭዴትን ለምን እንደማምነው ከዚህ በፊት ጥያቄ ጠይቃችሁኛል፣ ደግሞም ትክክል ናችሁ። ምን መሰላችሁ፣ ኮሮኔል ጀቭዴት ራሱን ለእናንተ ለመግለጽ እድሉን አላገኘም ነበር። ለዚህ ነው የሁሉ አለመግባባት የተፈጠረው ብዬ አስባለሁ። ለእናንተ ብቻ ሳይሆን ለአጋሮቻችንና ለዓለም ሕዝብ ለመግለጽ እድሉን አላገኘም። ይሄ ምን ማለት ነው ኮማንደር? ኮማንደር መሄድ ትችላለህ። አንተ ላይ ያለኝ እምነት እንዲሻክር ስላላደረግ ከልቤ በጣም አመሰግናለሁ ጀቭዴት፣ አመሰግናለሁ። ኮማንደር እስረፍን ለእኛ ለማምጣት ብለህ ሕይወትህን መሥዋዕት አረክ። አንተ እንደ ወታደር ብቻ ሳይሆን እንደ ጓደኛም እንደሆን ካረጋግጠህልኛል። ከሁሉም የተሻለ አንተ ታውቀኛለህ። ምንም እንኳን መለዮዬን ባወልቅ ግዴታዬን አልተውም። ግን አሁንም የማያምኑኝ ከሆነ ያንን ነው የማደርገው። እሱ የታወቀ ነው ጀቭዴት። እኔ የማውቀህን ያህል እነሱ አያውቁም። ቆይ ከእኔ ምንድን ነው የሚጠብቁት ኮማንደር? የማን ወገን እንደሆንክ ለእነሱና ለመላው ዓለም ታረጋግጥላቸዋለህ። እሱን ነው የሚፈልጉት። እስረፍን በእጅ ትገለዋለህ ጀቭዴት፣ እና ሁሉም ሰው ምስክር ይሆናል። በዛ ሁኔታ ብቻ ነው ወደ ሥልጣንህ ልትመለስ የምትችለው።
أنا دقمو وسانين يتبقوني على تبزي ساعات. أهونو ودوان نوم أكل زاتشوني دواكيس. كوماندر فاسلي تبقى من مراني ساتن مبيت. أهونو ودوان نوم أكل بس شكو يسدوني. يولي سمين مبيت. كمان قدي زور باللي. كوماندر فاسلي زيندس كوي تزاز أستلال فالم مبيت. يسمعنا نواتو جيفديت. لكوماندر إسرف راسي موت قطعتو مستدفلقان لواتو كوستاس. كوماندر لسيمير ناسو تشاورو نوبي فاوج اسكزاري سيفلقين برو كوماندر إسرف تيزوال لسر رو منجل قطعتي ستوال يموت قطعتو باغري كوت ورنيا بكورنيل جيفديت اماكاني نتن دميهم بيفا وجود تلك كبري السمانيا بتعمى مسكنا كورنيل ستافروس اسكزاو درس اسفلاقيون تنقاكيو سد بتيج اماري دقمو كالاني فقاد ما نمسو كوماندر اسرفن متأيه كايش لمهن نورك عزيزي عند زيدية تتعدف شو ديت نوم تيجو سلا جيف ديت هادي سنقر على تازن دي اي مي بياز نورو برقت انينا تنسمعنا بر غريكو تشولون بوتاني علوت رقت انينا نيزو تال مي ودازي كامت انا تسكبيو غريكو تشكايوت بتام تلك شقروس اني منقبا ودازي لامن بلو يمت عليني لج هلا تشنم لا يايدن لندي تسفاي قرطو بوالا نقنا نيلن مي آتي سلاباتي هادي يتسمى نغير الله اسكي سلاسو عطانشبي منم زينا يلم اسكا زاريو اك ان درس سلاسو يسمى نو ملكام زينا الله هوليم تشغرني زوبن يميمطا هوليم يسوايل لسب يمشيل نغير الله ادركم ايدل لمنه اتاسب كوماندر ملكام يتني تدبقاچوت كوماندر بوزغاد اوست ايدن ترارا سرنن انداندي ودتاچو دنازلي نيهدالن انداندي دمو ودال شران نيهدالن اقطاچاچنن بيجيزيو نو منقيرو مساريوچوس يتن دالو اوك اندي علاوكم كوماندر گن دگمو ككوماندر اسرف قرب يالو سوچ بيچا ناچو يتن دالو مياقوت اني سلا مساريوچو منم علاوكم كوماندر اسرفن ببوتو يلم يلم مالتم نو مالتنو مالتي يسوس سوچ بتام تچنقوال كوماندر اسرفن كتنان جمرو يايو سو يلم تايزو بيونس ايمسلنيم كوماندر تايزو بيونو رو كله ميسما نبر اشي اهون سرحان مسراتن قتل شامبل مساريوچو يت اندالو مادرج يالبن كله ادرجنا اسفلاگيم كونم هيوتهن سوته بوتاو ندرسبت تگبابان تگبابتنال جيتاي گوشين يم بسهيد بس تمج الرشا فتاري من يوتين أساكالين لبهن عندنا قرلاي كاسك أمتكو أونيون اللال يمي بالا بابالا لجنرال فاسلي لكنا فتاري سألوتن سمتوال دستنيا موني لبه انكوان دستال انكوان يمتاو تلامسقنه نو إسرف لمن بله جنرال زاري اينن مليو يلبسكوتنا يا غريك يا طور هايل ازاجنا جنرال فاسلي اونكوت بانته مكنيات نو انت انا اندزي اندهون يدركين بزالي سميرنن يا بلاي هوني لغزات يچالكوت بانته مكنيات نو انت باتنور نورو يهني اندمانيوم ترى
ገበሬ ሆኜ ህይወቴን እየኖርኩኝ ነበር። እድሜ ላንተ ወይም ደግሞ ሞቼ ነበር። በኦቶማኖች ተገድዬ ነበር። ግን አለ አንተ ያን ቀን መንደራችን ላይ ጥቃት ያደረስክበት ቀን ላይ አጣፈንተን ቀየርከልኝ። ከሃያ አመት በፊት ያለው ሁኔታ በጣም ይለያል ባስሊ። በዛ መንደር ውስጥ ኦቶማን ላይ ያመጹ የተነሱ አመጽኞች ተመስርተው ነበር። እሱን ታስታውሳለህ? ከዛ ለኔ ግዴታ ሰጡኝ። እኔም ማሳካሁት። ለካሁን አንተ እንደምታደርገው ለሀገሬ ብዬ መግደል ያለብኝን በሙሉ ገደልኩኝ። ለሀገሬ ስል ነበር ያደረኩት ጀነራል፣ ግዴታዬም ነበር። አሁን ያኔ ላረኩት ነገር ማንንም ሰው ይቅርታ አልጠይቅም። ይቅርታ ትጠይቃለህ? ሰዎች ፊት ለፊት የግሪክ ባንዲራን እንድትስመው አደርጋለሁ ኤስረፍ፣ እናም በጉልበትህ እንድትንበረከክ አደርጋለሁ። ሀያ ዓመታቶች ባስሊ፣ ለሀያ ዓመት ያህል እዚህ ጥላቻ ውስጥ ከኖርክን የነበርኩ የመኖርህ ሚስጥር ማለት ነው። እና አሁን ብትገድለኝ ምን በሕይወት እንድትቆይ ሊያደርግህ ይችላል? ድል ኤስረፍ፣ በድጋሚ ወደዚች ምድር የምናመጣው ስልጣኔና ድል ያቆየኛል። በሚያሳዝን ሁኔታ እሱ ሊሆን አይችልም ጀነራል ቫስሊ፣ በጭራሽ አይሆንም። መቼም አይሳካልህም። ያንተም ሕይወት ባዶ ህልም እያሳደርክ በከንቱ ይባከናል። የህልም ዳቦ ነው የሚሆንብህ፣ እርሳው። ምክንያቱም ህዝቦቻችን ይህች ሀገር እንደዛ እንድትሆን አይፈቅዱም፣ መቼም አይፈቅዱም። መሳሪያዎቹ እኔ ጋ ናቸው ጀነራል ቫስሊ። ውጭ ላይ እኔን ለማዳን እየጠበቁ ያሉ እጅግ በጣም ብዙ ሰዎች አሉ፣ እና ብዙ ደም ይፈሳል። ደግሞ እንዳትረሳ፣ ሌላ ልጅ አለ ጀነራል ቫስሊ። አርፈ ተቀመጥ። እዚሁ በገዛ እጆቼ ነው መገለህ ኤስረፍ። ያ የሚያሳዝን ነገር ነው የሚሆነው፣ ምክንያቱም አንተ ላይ የሚተማመኑና የሚከተሉ ወይም በአንተ መንገድ እየሄዱ ያሉትን ቱርካውያኖችን ተስፋ ለማስቆረጥ እድሉን ማጣት ይሆንብኛል ኤስረፍ። ይሄ የመጨረሻ ምሽትህ ነው ኤስረፍ። ነገ ስሚርናን አስከሬንህን ይዤ 10 ጊዜ ዞራታለሁ። 10 ጊዜ እስክትበሰብስ፣ ውሾች አስከሬንህን በልተው እስኪጨርሱ ድረስ አድርገዋል። የወንበዴዎች መሪው ኤስረፍ የስሚርና ሰዎችን አደጋ ውስጥ የጣለው ሰው በግሪክ ጦር ኃይል በቁጥጥር ስር ውሏል። የሞት ፍርድ ቅጣቱም በቁጥጥር ስር ውሎ በነበረው በኮሎኔል ጀፍዴት አማካኝነት ይፈጸማል። የግሪክን ጦር ኃይል ወክሎ ይህንን ቅጣት እሱ ይተገብራል ማለት ነው። በኮካ አደባባይ በሚሰጠው የሞት ፍርድ ቅጣት ላይም ሁሉም ሰው እንዲሳተፍ ግብዣ ተደርጓል። የሞት ፍርዱ ዛሬ ይፈጸማል። ይህንም ማን የጻፈው? ሀሊት ይክባል። የግሪክን ጦር በዚህ ጽሑፍ ልታሸንፉ አትችሉም፣ እነሱ መሳሪያዎች አሏቸው። አሊ ከማል፣ እውነቱን ነው። የግድ ሌላ መንገድ መፈለግ አለብን ጓዶቼ። ለዛ መንገድ መሳሪያዎች ያስፈልጉናል መህመት። ከዚህ በኋላ ሀሊት ይክባል ምንም አያደርግልንም፣ እሱን እርሹ። እስኪ ንገረኝ ወንድም ሄደርስ፣ የእሱ ሰማዕት መሆን ምንም ማለት አይደለም? የግሪክ ጦሮች የምንራመድበትን መንገድ ዘግተውታል። በዛ መንገድ ማለፍ የሞከሩትን ሰዎች በሙሉ ያለማንገራገር ገለዋቸዋል። ማኑ፣ እኔ ነኝ፣ ክፈተው። በጣም ትልቅ ዜና አለ ሰዎች። የምን ዜና ነው? ኮማንደር ኤስረፍ ተይዟል። ምን እያልክ ነው ኡስማን? በጆሮዬ ነው የሰማሁት ወንድሜ፣ ኮርዳን ውስጥ በይፋ አውጇል። ማን ነው ኤስረፍ?
የተቃውሞ መሪ ነው። መህመትና እኔን ከስቅላት ያዳነን ሰው ነው። የመሳሪያ ማከማቻውን በድፍረት ያፈነዳው እና ናዝሊን ከግሪኮች የወሰደው ደፋር ሰው ነው። እርግጠኛ ነህ ግን አሁን ታስሯል ኡስማን? እና ደግሞ ማን እንደያዘው ተናግረዋል? ማን ነው? ንገረን እንጂ ማን ነው የያዘው? ኮማንደር ጄቭዴት። እንደዚህ አይነት ክህደት ከሌላ ከማንም አይጠበቅም። አሁን ጊዜ ማባከን ምንም ጥቅም የለውም። መሳሪያዎቹን ከመጠቀም ውጪ አማራጭ የለንም። ምን አሰባለህ? ኮማንደሩን ማዳን፣ አስፈልጊ ከሆነም ዋና የግሪክ ማዕከሉ ላይ ጥቃት ማድረግ። መስዋዕት መሆን ካለብኝም እሆናለሁ። አይሆንም። የግሪክ ዋና መስሪያ ቤት ነው። ገና ከበሩ ሳትገባ ይገሉዋል። ስለዚህ ሌላ ዘዴ ማሰብ አለብን። ምንም ነገር ካላደረግን ኮማንደሩን ይገሉታል። ተቃውሞ ከመጀመራችን በፊት ሁሉም ነገር ያልቃል። እኔ ደግሞ ይሄ እንዲሆን አልፈቅድም። ነይ ከኔ ጋር ነይ። ወንድሜ ምን እያደረግክ ነው? ነይ። እሺ ተዋት፣ ጉትተኝ። ተራመጅ። ወንድሜ እሺ ተወኝ። ካሁን በኋላ እንደዚህ ነገር ውስጥ አትገቢኝ። በፍጹም ሊሆን አይችልም። በተለይ አሁን ኮሮኔል ጄቭዴት ኮማንደር ኤስራፍን ካሳሰረው በኋላ አይሆንም። ሂላል፣ እየሰማሽኝ አይደለም መሰለኝ። ይሄን ነገር አልፈቅድልሽም፣ ገባሽ? እኔ እኮ ፍቃድን አልጠየቅኩም ወንድሜ። ምን እያልክ ነው? የምልሽን ስሚኝ ሂላል። ሆስፒታል ሂደሽ ከማዬ ጋር እዛው ትቆያለሽ። ምንም ነገር እንጠረጥር እንዳታረጊያት። ያንን ካደረግሽ ግን እንጣላለን ሂላል። እውነቴን ነው። ጄቭዴትን ዋጋውን መሰጠው እኔ ነኝ እንጂ አንቺ አይደለሽም። መቼም ትቀላቀለናለ ብዬ አስቤ አላቅም ነበር። በሂጂ ስራፍየት ነህ? እማዬ፣ እዛው ቤት ውስጥ ብትቆይ ይሻል ነበር። ተው እንጂ ልጅ፣ ያ ሰውዬ ተይዞ እንዴት ቤቴ ውስጥ ቁጭ ልል እችላለሁ? አሁን በል ወደ እሱ። ስሚኝ እማዬ፣ ወደ እሱ ልወስድሽ አልችልም። መጀመሪያ ጀነራሉን ፍቃድ መጠየቅ አለብሽ። እሺ፣ መልካም። ጄቭዴትስ የት ነው? እመቤት ቬሮኒካ፣ ኤስራፍን ያስከው የሚባለው ነገር እውነት ነው? አዎ እውነት ነው። እንዴት እንደማመሰግን አላውቅም። እውነት ያንተ ውለታ አለብኝ። እኔ ግዴታዬን ነው የፈጸምኩት እመቤት። እማዬ፣ ኮሮኔሉን ለማመስገን ጊዜው ገና ነው፣ ተረጋጊ። እንኳን ደስ አለህ የምንለው ነገ የሞቱን ቅጣት በራሱ እጅ ከፈጸመ በኋላ ነው አይደለ እንዴ ኮሮኔል? አዎ ሉተኔንት። ቫስሌ ኤስራፍን እንዳየው ፍቀዱልኝ። እድሜ ልኬን ይህንን ቅጽበት እየጠበቅኩት ነበር። እሱን ደግሞ አንተም ብትሆን በደንብ ታውቃለህ። ስለዚህ ባካሁኑን እንዳየው ፍቀድልኝ። ቬሮኒካ፣ አይሆንም። ማንም ሰው ያንን የተረገመ ሰው አያየው። ኮማንደር፣ እኔ ያለሁኝ አብራኝ ሆና ልታየው ትችላለች። ምንም ችግር አይፈጠርም። አመሰግናለሁ። አቤት። ወይዘሮ ሶፊያን ማየት ፈልጌ ነበር። እዚህ ነው የምትኖረው? ነይ ግቢ። እንዴት ነሽ ልጄ? ደህና ነሽ? ፈጣሪ ይመስገን። ምን ልርዳሽ? የኔ ልጅ ችግር አለ እንዴ? ወይዘሮ ሶፊያ፣ አንድ ችግር ገጥሞኝ ነበር። አንቺ ደግሞ ነርስ እንደሆንሽ ሰምቼ ነበር። አይ የኔ ልጅ፣ እሱን ስራዬን ትቼዋለሁ። ከዚህ በላይ ልቤ አይፈቅድም። ከካይሪና ከመጣው ጊዜ ጀምሮ ብዙ አይነት ስቃይና ህመም አይቻለሁ። ከዚህ በላይ ግን ምንም አልችልም። እኔም ነርስ ነኝና በደንብ እረዳሻለሁ። ግን ሌላ የሚሄድበት ቦታ የለኝም። ለዛ ነው ኢዝሚር ውስጥ ሁሉም ቦታ ያውቁኛል። አንቺም ነርስ ነሽ እንዴ ልጄ? እሺ በይ ንገሪኝ፣ ምንድን የሆንሽው? የምችለው ከሆነ እረዳሻለሁ። ምን መሰለሽ፣ ነፍሰ ጡር እንደሆንኩኝ ጠርጥሬያለሁ፣ ግን እርግጠኛ አይደለሁም። አሁን እዚህ ከመጣሽ አይቀር ልመርምርሽና ውጤቱን ልንገርሽ። ችግር የለውም፣ ተከታይኝ ልጄ። ነይ ክፈተው።
أما بيت فيرون كابي تشاونو متانا قرو أني زيغا اللوي ما عرفت شلالة تنس ودا زايد أما بيت ناي تنبركك في تلفته ما بيت عليك تنبركك ما بيت باكش تنش كوماندر إسراف يقدل كاتشون إس أنا تلجو تشناتو تشاتشون تهوك أتشو تهوك ألا أني كقدل كاتشو إس أنا تشوست يهن دينيو الناتني إسكيل جين ندي تندى قدل كبيني غري ديميتري ندي تني قدل كو أني لجوشنا القلم لجوش مقدل من مالتن دو هنا قري كوشن تيجيكيشو تواتواشين مولو من درون ديتن داك قتلكو ينّي اتشالو هلو نمبوطان ديتن داك قتلكو استوزالو عرمانين دون كاو قلو سلازيات تواشين كاساتو ليامل جيمو كروتن ساووش قدل كاتشو مني هل جاكاين دون كاو قلو جنس قالج لا يندي تندزي تدر قال تنشن كل شكلاس أنا توج لبايز نم أنا بهيو زمني أنتين دم تولج قدي على وقم يهن الله متات بكن تونس الدنيا نبرو من دونه متلو واسلين داينا غرونيال نام إسراف لجيشن قلو تال أسكرينون هاي تشوالو بلو نيال هاي وشتون نوم مبيت قنت اللي أمسكني أنشي ليلة لجالش أني قن هلو نم لجوشين قبر ريالو مبيت باقش تنش يبقال أباك أهونونو مبيتون ودى جنرال باسليك فلو سادات باسلي أنين واشتينيال هاو واشتينيال أسكرينون أني أتشوالو بلهينيال لجيشن إسراف قلو تال بلهين أبباركين السودقمو على ركو تميالنو يانن سوية تاميوالش ويسنينو فيرونيكا أني أنتن ألمنهم أنتن ألمنهم أو أنتن بفتصوم ألمنهم لجي بهيوة تالة ديمتري بهيوة تالة أباتي إنو اللو جزي يو أشينينو لجيين كان لبت فلقام تالين ناتن ودا بيكي لجيين فلقام تالين فاصلي أمتو يكر تالة رقلهم ما تشيم يكر تالة رقلهم ما تشيم بيوني كرانينهم كوماندر النزي عوروش اندقال يفلقالو اناني اندادرقو يفلقالو ودا قدتها اندم ملس ياسك مطولين بيچن يو قدمه هوني تايهنو كيني هولو ياسفلقم انتن كزيزاري ما تانا سوط اهلن انتم ودا قدتها من ملسات جلو مالترو ايهنو اللي عرقلو من امنو چي قريلو منقد فلقالو كوماندر ودا سلطانو تملسوال انين برقت انينت منقد اغنيالو وانا ونقر انتن كزي ما سوطات بيچانو كوماندر
አይዞ አታስብ። ሰዎች በሙሉ ህይወታቸውን ለመስጠት ዝግጁ ናቸው። የተቀረው ያንተ ችሎታ የሚወሰነው ይሆናል። ኮማንደር፣ በጣም ታምነኛል አይደል? ኮማንደር፣ አመሰግናለሁ። አላምንህም ነበር። ለቤተሰብ ያለህን ደካማ ጎን ግን አምነዋለሁ ጀፍዴት። አልገባኝም ኮማንደር። ምን መሰለ፣ ዛሬ ምሽት ከዚህ በህይወት ካልወጣሁ ጀነራል ፋስሌ ደብዳቤ ደርሷል ጀፍዴት። ለእኔ እንደምሰራ የሚያሳይ ደብዳቤ ደርሷል። እስር ቤቱ ካምፕ ውስጥ ኢልያስ ላይ ከተኮስክበት ጊዜ አንስቶ እስከ ዛሬ ቀን ድረስ ያደረግከውን ነገር በደንብ አድርጎ የሚገልጽ ደብዳቤ ደርሰዋል። አጠር ለማድረግ ያህል እኔ ከተጎዳሁ አጸፋው ለአንተም ይደርሳል። አንተም ትጎዳለህ ጄፍዴት፣ ቤተሰብህም ይጎዳል። መጀመሪያ እነሱን ይገለዋቸዋል፣ ያጠፏቸዋል፣ እናም በቁምህ በሐዘን እንድትሞት ያደርገዋል። ለዛም እኔን ለማዳን ጄፍዴት አስፈላጊውን ነገር ሁሉ እንደምታደርግ እርግጠኛ ነኝ። እሱ ሁሉ አስፈላጊ አልነበረም ኮማንደር። በሕይወት ቆይ ጀብዴት፣ ተንፈስ። እስትንፋስ ሁሉንም ነገር እንድታደርግ ያደርግሃል። መተንፈስ ከሁሉም ነገር በላይ ድንቅ ነው። ከሀገርም በላይ ኮማንደር። መቶ አለቃ! በደንብ ጠብቁት። እሺ። እንኳን ደስ አለሽ የኔ ልጅ፣ እርጉዝ ነሽ። ግን ችግር ነው ብለሽ ለምን አሰብሽ? ደስተኛ መሆን ነው ያለብሽ። ፈጣሪ ልጅ ሊሰጥሽ እኮ ነው። ይሄ እኮ ደስ ይላል። ሰላም፣ ከኮሎኔል ጀብዴት የተሰማ አዲስ ነገር አለ? ኮሎኔል፣
ክፍሌ ውስጥ እናውራ። አሁን ጭንቅላት ውስጥ አንድ ሺ ጥያቄዎች እየተመላለሱ ነው አይደል? ስላንተ ማውራት ነው ያለብን ጄቪዲት። ከኦቶማን ወታደርነት ወደ ግሪክ ጦር ኃይል ውስጥ መግባት እንደቻልከው ሁሉ አሁንም ድጋሚ በግሪክ ተቀባይነት እንዲኖር ማድረግ ይችላል። እስራፍን ሰጠዋቸው። ነገም የሞት ፍርዱን ይቀበላል። እስራፍን በሆኑ ቅድመ ሁኔታዎች አሳልፈ ልትሰጠን ፈልገህ ነበር አይደል? ግን ካንተ በፊት ቀድሜ ያደረኩት በጣም ይቅርታ። ሁሌ ከኔ ፊት ርምጃ ተወስዳለህ አይደል ጄፍዴት? ለማንኛውም ዋናውና አስፈላጊው ነገር መያዙ ነው። ታውቀኛለም ቴፊክ። ግዴታዬ ለኔ ክብሬ ነው ቴፊክ። ምንም ቢሆን ያንን መልየው ከኔ በቀር ማንንም እንዲለብሶ አልፈልግም። አስፈላጊውን ሁሉ አድርጋለሁ እና ላቆምም። ለማንኛውም አሁን ስለወጣሁኝ ከዚህ በኋላ ቤተሰቤን መከላከል አያስፈልግም ወንድሜ። ምንም አታስብ። እሱን አንተ መወሰን አትችልም ጄቭዴት። እኔ መወሰን አልችልም። ይሄን ነገር አዚዜ ብቻ ናት መወሰን የምትችለው። አዚዜ እርዳታዬን ጠይቃኛለች እና እኔ እንድከላከልላት ትፈልጋለች። እርዳታዬን የምትፈልግና የምታምነኝን ሴት ደግሞ በታሪክ ማሳፈር አልፈልግም። በስርዓት ብታብራራላት ትረዳሃለች። በሐዘን ብዛት ምትሞት አይመስለኝም። ይሄን ነው ጄቭዴት። በደንብ ሰማይ አዚዜ ከፈለገች በዚህ ጥይት እንኳን መመታት ቢኖርብኝ መታለሁ። የፈለገ ነገር ቢመጣ ገባታለሁ። ገረኝ ምንድነው? ስለ ኮሮኔል ጄቭዴት አዲስ ነገር አለ እንዴ? ቴፊክ አዚዜ ምንድነው? ችግር አለ እንዴ? አይ ስለ ጄቭዴት አዲስ ነገር ካለ ለማወቅ ነበር እዚህ የመጣው ቴፊክ። ኮሮኔል ጄቭዴት ማዕረጉ ላይ ሌላ ማዕረግ ጨምሯል። ኮማንደር እስራፍን ለግሪኮች አስረክቧል። ቴፊክ ከዚህ በላይ እዚህ መቆየት አያስፈልግህ። መሄድ ትችላለህ። ነይ እንግባና እናውራ። ከዚህ በኋላ ስደተኛ አይደለሁም። እንደሄድም አልገደድም። ደስ አላለሽም እንዴ? ደስ አላለሽም ያልከው
እንደውም በተቀራኒው አዝኛለሁ። ኮማንደር ኢስራፍ ልጃችንን ከገመዳዳን አሰው ነው እንደ ቀላል ነገር አሳልፈ ሰጠው አይደል? ተስፋ የሚሰጠንን ሰው አሳልፈ ሰጠው? ናዝሊ ውስጥ ግሪኮችን ያሸነፈውን ሰው አሳሰርከው? የተሰሎንቄውን ሜጀር ጄቭዴትን ድሮ ሲሉት እንደነበረው ስለዚህ ሰው ይምጥሩ ነገር ሲናገሩ ነበር። ጀግና ነው፣ አርበኛ ነው ይሉት ነበር። ያሳፍራል። ይሄንን ለማለት ነው የመጣሽው? አይ ይሄንን ለማለት እንኳን አልመጣሁም። እዚህ የመጣሁት ታስረ አይቼ ሰላምን ለማግኘት ብዬ ነበር፣ ግን ድጋሚ ነጻ ወጣል። ፈጣሪ ተመሰገነ ይሁን። ከዚህ በኋላ ሚስተ ስላልሆንኩኝ ደረቴን ነፍቼ መሄድ እችላለሁ። ቴፊክን አታገቢውም እንዴ? እሱ አንተን አይመለከትም። ይመለከተኛል፣ ምክንያቱም የልጆችሽ አባት ማንም ሳይሆን እኔ ነኝ። እና እዚህ ምድር ላይ እስካለሁ ድረስ ይሄንን ጋብቻ በምንም ታምር አልፈቅደውም። በተለይ በእኔ እንደዚህ በተናደድሽበት ሰዓት ይሄን ትልቅ ስህተት እንድትሰሪ አልፈቅድልሽም። የምን እንዴት? እኔ አንተ ላይ በፍጹም አልተናደድኩብህም። እና የጋብቻው ምክንያት ምንድን ነው? መቼም ከኮረኔሉ ፍቅር ይዞሽ እንዳልሆነ ገምታለሁ። መልሽልኝ አዚዜ። አንተ እኔ የጠየቅኩን ጥያቄ አልመለስክልኝም። እኔ ለምን ብዬ አንተን ጥያቄ መልሳለሁ? ኮሮኔል ጄፍዴት ስማ፣ እያስጠነቅቅኩ ነው። ሕይወታችን ውስጥ ጣልቃ አትግባ፣ ይበቃል። እውነቴን ነው። ከዚህ በኋላ ከልጆቼ ራቅ፣ ከቤተሰቤ እራቅ። አትድረስብን፣ ከእኔም ራቅ ጄፍዴት። እንኳንስ ፊትህን ላየው ይቅርና ከዚህ በኋላ ጥላህንም መቋቋም አልችልም ጄፍዴት።